ሰላም የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ኦፕሬሽን ማኔጅመንት ቻፕተር 2 ፓርት 2 እንግዲህ በፓርት 1 ስለ ፕሮዳክት ዲዛይን ምንድነው እንዲሁም ፕሮዳክት ዲዛይን ፕሮሰሱ ምንድነው የሚሉትን ከአይዲያ ጀነሬሽን ጀምሮ እስከ ፋይናል ዲዛይን ድረስ ያሉትን አይተናል። ዛሬ የምናየው ደግሞ የዚህ ፓርት 2 ፋክተርስ ኢምፓክቲንግ ኦፍ ፕሮዳክት ዲዛይን ነው። ፕሮዳክት ዲዛይን ስናደርግ ፋክተሮቻችን ብለን በአምስት እንከፍላቸዋለን። አምስቶችንም እናያለን። ሰብስክራይብ ያላደረጋችሁ ሰብስክራይብ እንድታደርጉ በአክብሮት እጠይቃለሁ። ሌትስ ቢጊን። ኦኬ ፋክተር ኢምፓክቲንግ ኦፍ ፕሮዳክት ዲዛይን. Here are some factors that need to be considered during product design stage. Product design ስናደርግ ኮንሲደር ማድረግ ያለብን እነዚህ አምስት ነገሮችን ነው። The first thing አንድ ባንድ እናያቸዋለን። Design for manufacture. Design for manufacture. When we think a product design, we generally first think how to place or satisfaction the customer, right? ሁሌም ፕሮዳክት ዲዛይን ስናደርግ እንዴት አድርገን ከስተመሮቻችን እናስደስት ነው። However, we also need to consider how easy or difficult it is to manufacture that products. ያንን ፕሮዳክት ከስተመሮቻችን በሚፈልጉት ልክ ፕሮዲዩስ ለማድረግ በጣም ዲፊካልትም ሊሆን ይችላል፣ በጣም ቀላልም ሊሆን ይችላል። Otherwise, we made that great idea that is difficult to manufacture and too costly. በጣም ግሬት የሆነ አይዲያ ፕሮዳክት ዲዛይን ላይ በጣም አሪፍ የሆነ አይዲያ ሲመጣ ያ አይዲያ ፕሮዳክቱን ማኒፋክቸር ለማድረግ በጣም ዲፊካልት ይሆናል፣ በሌላኛው መንገድ በጣም ኮስትሊ ይሆናል ማለት ነው። ዲዛይን for manufacture is a series guidelines that we should follow to produce a product easily and profitability. That means less costly, right? ዝቅተኛ በሆነ ኮስት ፕሮፊቴብል በሆነ ለአመራረት ቀላል በሆነ መንገድ ጋይድ ላይኖችን እንድንከተል ዲዛይን ፎር ማኒፋክቸር። እነዚህን ጋይድ ላይን ካልተከተለ ምን ይሆናል ማለት ነው? ፋክተር ኦፍ ዘ ፕሮዳክት ዲዛይን ነው። ስለዚህ የእነዚህን ጋይድ ላይኖች ስናያቸው ሚኒማይዝ ነምበርስ ኦፍ ፓርትስ ኤንድ ሳብ አሴምብሊስ። ፕሮዳክት ስናመርት ፓርቶቹን መቀነስ። እዛ ፕሮዳክት ላይ ብዙ ፓርት ካለው አንድ ፓርት ለሁሉም ፓርት እንዲሆን እያደረግን ፓርቶችን ሳብስቲቲዩት እንዲሆኑ ፓርቶችን ሚኒማይዝ ማድረግ አንድ ጋይድ ላይን ፎር ዲዛይን ፎር ማኒፋክቸር ነው የሚሆነው ማለት ነው። ሁለተኛው ደግሞ ጋር ላይ አቮይድ ቱልስ ኤንድ ሴፓሬት ፋስተነርስ ኦር ፊክስ ኤንድ አጀስትመንት የሚያስፈልገው ከሆነ ፊክስ የሚያስፈልገው ከሆነ ብዙ ቱሎች ካሉት ያ ፕሮዳክት እንደነገርኳችሁ ነው፣ ብዙ ፓርቶች ካሉት አቮይድ ማድረግ አለብን። ሶስተኛው ጋይድ ላይንስ ኦፍ ዲዛይን ፎር ማኒፋክቸር use standard parts when possible and repeatable well design process. ስለዚህ አንድን ፓርት የዛን ፕሮዳክት ፓርት አይዘር የመኪና ሞተሮች ላይ ስንሄድ ተለዋዋጭ ቃላቸው የመኪና ሞተር ተለዋዋጭ ቃላቸው አይደለ? ያ የመኪና ሞተር እያንዳንዱ ፓርት ስናመርተው ተለዋዋጭ ቃል እንዲጠቀም አድርገን ማምረት ማለት ነው። በጣም ተደጋጋሚ ሪፒቴብል የሆነ ፖሲብል በጣም ቀላል በሆነ መንገድ that means ስታንዳርድ የሆነ ፓርት ማምረት። ብዙ ጊዜ አዲስ ፕሮዳክት ሲመጣ ቀያሪ የሌለው እቃ ብዙ ሰው አይገዛም፣ ራይት? ብዙ ሰው አይገዛም ቢኮዝ ሪፒቴብል ነው። ቀያሪ ከሌለው ያ ፕሮዳክት ከተመረተ በኋላ አጀስት ማድረግ አንችልም፣ ፊክስ ማድረግ አንችልም፣ ራይት? ስለዚህ ስታንዳርድ ፓርት ማምረት። አራተኛው ዲዛይን ፓርትስ ፎር ሜኒ ዩዝስ ነው። that means to produce one parts to use different part
ይሄ ማለት አንድ ፓርት ዲዛይን እናደርግና ያን ፓርት ዲዛይን ያደረግነው ለብዙ ፓርቶች ሰብስቲቲዩት ሊሆን የሚችል ስለዚህ አንድ ፓርትን ዲዛይን ካደረግ በኋላ ያ ፓርት ለዲፈረንት ፓርት ልንጠቀምበት የሚችል መሆን መቻል አለበት and modules that can be combined in different way። አምስተኛው ደግሞ ዲዛይን for easy assembly minimal handling and proper presentation። ስለዚህ ዲዛይን ያደረግነው ነገር በቀላሉ ላያያዝ እንዲመቸን ለመፈታታት ራሱ እንዲመቸን proper presentation and assembly ለመሰብሰብ እንዲመቸን ፕሮዳክት ባጭሩ ቀላል እንዲሆኑ ስድስተኛው ደግሞ allow for efficient and adequate or sufficient test and replacement part እንዳለው ነው ሪፕሌስመንት ፓርት መኖር ዲዛይን መደረግ መቻል አለበት ቴስት ለማድረግ በጣም አድኩዌት መሆን አለበት efficient መሆን አለበት so guidelines of design for manufacture ስድስተኛው allow for efficient and adequate tests and replacement parts so ስናመር ቴስት እናደርጋለን replacement part እንዲኖረው እናደርጋለን efficient መሆኑን እናረጋግጣለን right እናረጋግጣለን ሌላኛው እንደ ሰባተኛ ሊሆነን የሚችል design for manufacture ሁለት ኢሹዎች ላይ ፎከስ ያደርጋል እንደ ሰባተኛ ጋይድላይን መጠቀም እንችላለን so the first things is design simplification and value analysis or engineering ምንድነው ነው ሁለተኛው ደግሞ ዲዛይን ስታንዳርዴሽን so ስታንዳርዳይዜሽን ማለት እኛ ፕሮዳክት ስናመርት የኛ ፕሮዳክት እና ከሌሎች ፕሮዳክት ላይክ በፓርት ደረጃ በተለዋዋጭነት እቃ መሰረት ምን ተጠቀመው ተመሳሳይ መሆን መቻል አለበት for available መሆን አለበት so የኛ እቃ ሲበላሽ ሌሎች እቃዎች ሲበላሽ የሚጠቀሙት ፓርት ስታንዳርድ የጠበቀ መቻል አለበት so the first thing is design simplification ሲንል simple ማለት ነው so ቀላል ማለት ነው ቀላል እንዲሆን ደግሞ ምን ማድረግ አለብን ፓርቶችን መቀነስ አልባሌ የሆኑ ፓርቶችን ማስወገድ right ስለዚህ design simplification means reducing the numbers of parts and features or characters of the product whenever possible እስከተቻለ ድረስ ፓርቶችን መቀነስ ስለዚህ ሲምፕል ያደረግነው ነው ሲምፕል ፕሮዳክት ሆነ ማለት ደግሞ ለመስራት ቀላል ነው ለማጓጓዝ ቀላል ነው ኮስቱ ቀላል ነው ኳሊቲውም ሃይ ማድረግ ይቻላል ስለዚህ a simpler product is easier to make costless and give high quality and the second thing is focus on the design for manufacture is value analysis right value analysis means an engineer valuing ስለዚህ value analysis also known as value engineering እያልን እንጠራዋለን ስለዚህ እነዚህ ደግሞ በዋነኝነት አነሰሰሪ የሆኑ ፊቸሮችን ማስወገድ ነው አነሰሰሪ የሆኑ ፋንክሽኖች አላስፈላጊ የሆኑ የተቀመጡ ነገሮች ካሉ ማስወገድ ነው ስለዚህ ስናስወግዳቸው ደግሞ ምን ይሆናል ላያያዝ ቀላል ይሆናል ኮምፖነንቶችን ለመስራት አንቸገርም ኤረርነሱ በጣም ትንሽ እየሆነ ይመጣል ሶ ይሄ ሁሉ ይዛል ማለት ነው ባጭሩ value analysis ማለት eliminating unnecessary features and function designs ማለት ነው ሶ ሌላኛው ነገር ዲዛይን ስታንዳርዴሽን ነው ስታንዳርዳይዜሽን ስንል refers to use common and interchangeable parts interchangeable part ያለው ለምሳሌ የቲቪ ሪሞት ቢጠፋ ለሁሉም ቲቪ የሚያገለግል ዩኒቨርሳል የሆነ ሪሞት አለ ማርኬት ላይ right ስለዚህ ያ ምንድነው ኢንተርቼንጀብል ፓርት ነው ምንም የቲቪ አይነት ቢለያይ ለሁሉም ቲቪ አቬሌብል እንዲሆን ኢንተርቼንጀብል ፓርት የተዘጋጀ ኮመን የሆነ that thing is design standardization ያ ሪሞት ሲዘጋጅ ለሁሉም ተብሎ ነው የተዘጋጀ right ኢንተርቼንጀብል ፓርት ነው ምንም የቲቪ ብራንድ የተለያየ ቢኖራችሁ ያ ሪሞት ለሁሉም ይሰራል ኮመን ነው ስለዚህ
ይሄን ነገር ዲዛይን ስታንዳርዳይዜሽን እንለዋለን። by using interchangeable parts we can make a greater variety of product with less inventory and significantly low cost and provide greater flexibility. flexibility is a product በጣም ሃይ ነው። በኮስት ደረጃ ለስ ነው። ራይት ላያያዝ ምቹ ነው። ኢንተርቼንጀብል ፓርት ነው። ኮመን ነው። ለምሳሌ እዚህ ጋር የምታዩት the first things is ኦሪጂናል ዲዛይን አለ። ኦሪጂናል ዲዛይን ይሄ ኦሪጂናል ዲዛይን በውስጡ በጣም ብዙ ብሎኖች that means different ፓርት አለ። of course ወደ 20 የሚሆኑ ፓርቶች ናቸው። ይሄ ኦሪጂናል ዲዛይን ሲሆን ሪቫይዝድ የሆነ ዲዛይኑ እነዚህን ብሎኖች of course የሉ one piece based and elimination of fasteners or parts ስለዚህ ፊክስ ተደርገዋል። እነዚህ ብሎኖች እያንዳንዳቸው ብሎኖች ምን ተደርገዋል? በፕላስቲክ ተተክተዋል ነው የሚለን። በፕላስቲክ ተተክለዋል። እነዚህ ስክሪዎች፣ ነቶች፣ ብሎኖች፣ ዊሸሮች በሙሉ በፕላስቲክ ተተክለዋል። ፋይናል ዲዛይኑ ይሄን ይመስላል ማለት ነው። ሶ ኢንተርፕሪቴሽኑን እናየዋለን ከታች ስላለ። So an examples of the benefits of applying this rules, that means in rule የሚለው ያው design for manufacturing ነው። we can see the progression in the design of toolbox. ይሄ toolbox ተብሎ ይጠራል። ይሄን toolbox ዲዛይን ስናደርግ ብዙ አይነት ዲዛይን ነው። የመጀመሪያው ዲዛይን አለ፣ ሁለተኛው ሪቫይዝ አለ፣ ፋይናል ዲዛይን አለ። ራይት ፋይናል ዲዛይን አለ። ስለዚህ all of the pictures shows a toolbox. However, the first design, that means original design, shows required 20 parts. 20 part ነበረው right? ግን በሲምፕሊፊኬሽን ሜተድ ምን አደረግ ነው? ይሄን 20 ፓርት ወደ 2 ፓርት ሬዲዩስ አድርገናል። through simplification and uses of the modular design ነው። by the way modular design የሚጠቀም ማን ነው? ይሄ ነው ማለት ነው። ዲዛይን ስታንዳርዳይዜሽን ነው። standardization that means deferred ይቅርታ ዲዛይን ፎር ማኒፋክቸር ነው ማለት ነው። ስለዚህ በሞጁላር ዲዛይን አማካኝነት ቲዮኒውን ፓርት ምን አድርገናል? ሲምፕሊፋይ አድርገናል፣ አሳንሰዋል። ስለዚህ ሲምፕሊፋይ ማለት ማቃለል ነው። 20ውን ፓርት ወደ 2 ፓርት 20 የሚሰሩትን ፓርቶች ስራ በሁለት ፓርት ማከናወን መቻል ማለት ነው። that is simplification, that is modular design ማለት ነው። modular design ስለዚህ the number of part reduced by 20 parts to 2 ይሆናል ማለት ነው። it would certainly be much easier to make the product with 2 parts versus 20 ፓርት 20 ፓርት እንዳለ ፕሮዳክቱን ከማምረት ይልቅ 2 ፓርት እንዳለ ማምረት በጣም ቀላል ነው። በዚህ ብቻ አላበቃም አድቫንቴጁ። this means a fewer chance of error. 20 ፓርት ስንሰራ የምንሳሳተው ስህተትና 2 ፓርት ስንሰራ የምንሳሳተው ስህተት እኩል አይደለም። ስለዚህ ኤረር የመከሰት እድሉ በጣም ትንሽ ነው። ቤተር ኳሊቲ 2 ፓርት ላይ ትኩረት ስለምናደርግ ለኳሊቲ ያለን እንትን ሃይ ይሆናል። ምናወጣው ኮስት ሎው ይሆናል። የሚፈጅብን ታይም it is short or small ይሆናል። እንዲሁም ከሰራነ በኋላ ለመሰብሰብ ሾርት ይሆናል። ስለዚህ 2 ነገሮች ላይ ፎከስ ያደርጋል ብለናል። ዲዛይን ፎር ማኒፋክቸር so design simplification and value analysis the first things and design standardization. so simplification through modular design simplify በማድረግ different parts reduce በማድረግ for easy to make for better quality and low cost ብለን አይተናል። so የመጀመሪያው factor affecting of product design ነው። ሁለተኛው ደግሞ another facts of product design is product life cycle ስንል ምንድነው? ውሃ በረዶ ውስጥ ይገባል።
ከሆነ በኋላ ስናወጣው ሊኩዊድ ይሆናል፣ ስናፈለው በጋዝ መልክ ይሄዳል። ራይት ይሄ ሳይክል ነው። ዝናብም እንደዚሁ ተመሳሳይ ነው። ዝናብ ይዘንባል፣ ሐይቆች ይፈጠራሉ፣ ወንዞች አሉ፣ ይተናሉ፣ መልሶ በዳመና መልክ ይመጣል ዝናብ። ሳይክል ነው። ራይት ሳይክል ማለት መነሻ የሆነ ባህሪውን እየቀየረ ይሄድና መጨረሻ ላይ እንደገና የሚዞር ነገር እንደማለት ነው። ፕሮዳክት ላይፍ ሳይክል ስንል ፕሮዳክት ዲዛይን ስናደርግ ሌላ ፋክተር አፌክቲንግ ነው ፕሮዳክት ላይፍ ሳይክል። ስለዚህ አናዘር ፋክተርስ ኦፍ ፕሮዳክት ዲዛይን ኢዝ ዘ ስቴጅ ኦፍ ላይፍ ሳይክልስ ኦፍ ፕሮዳክት። የፕሮዳክቱ ላይፍ ሳይክሉ የትኛው ስቴጅ ላይ ሲደርስ በጣም ብዙ ሊሸጥ ይችላል፣ የትኛው ላይፍ ሳይክል ላይ ሲደርስ ሽያጩ ሊወርድ ይችላል። that is a cycle, right? Most products go through a series stages of changing product demand that's called product life cycle. እንግዲህ ብዙ ስቴጆች አሉ። ከነዛ ስቴጆች ውስጥ ፕሮዳክት ላይፍ ሳይክል ቼንጅ የሚያደርገው based on demands of the product and time ነው። ሶ እዚህ ጋር ፕሮዳክት ዲማንድ የፕሮዳክቱ ፍላጎት ከስተመሩ ለዛ ያለው ፕሮዳክት ፍላጎቱና ጊዜው ራይት ጊዜው የሚወስናል። ለምሳሌ ኮሮና በነበረ ጊዜ የአፍ መሸፈኛ ዲማንድ ሃይ ነበር because of time ነው ራይት። ዲማንዱ የመጣው በጊዜው ምክንያት ነው። ጊዜው እንደዛ እንድታረጉ አስገደደ። ታይም ራሱ አንድ ይወስነዋል ማለት ነው። ስለዚህ most product go through series of stages changing product demand that's called product life cycle. so እነዚህ ስቴጆች እነማን ናቸው ስንል ባጭሩ አራት ስቴጅ አለ ፕሮዳክት ላይፍ ሳይክል ላይ። the first thing is introduction, growth and maturity and decline, right? maturity and decline. so እዚህ ጋር vertical axis ላይ የምታዩት ዲማንድ አለ። so demand and horizontal ላይ የምታዩት ምን አለ? ታይም አለ። so አንድ ፕሮዳክት ስናመርት ምንም ጥርጥር የለውም ኢንትሮዳክሽን ላይ ብዙም ሽያጭ አይኖርንም። ኢንትሮዳክሽን ላይ ምን አይኖርንም? ስለኛ ፕሮዳክት ከስተመሮች እውቅና የላቸውም። ምንድነው የሚለና ፕሮዳክት in the introductory stage ነው የሚለን are not well defined and neither is their market. Often all the bugs that have not been worked out and customers are uncertain about the product. ስለኛ ፕሮዳክት አያውቁም ከስተመሮች ዲፋይን አልተደረገም because that is new products for the market. ስለዚህ that stage is called introduction stage እንለዋለን። the first stage of product life cycle ነው። so in growth stage ላይ ስንገባ the products take hold and both product and market to continue to be refined, improved, right? የኛ ፕሮዳክት ግሮዝ ስቴጅ ላይ ሲደርስ ምን አይነት ባህሪ ያሳያል ስንል ማርኬቱ ጋር ስለኛ ፕሮዳክት ይታወቃል፣ ከስተመሮች ያውቃሉ። ኮንቲኒዩሊ ቀጣይነት ባለው መንገድ ሪፋይንድ ይሆናል፣ ኢምፕሩቭድ ይሆናል፣ ሽያጫችን ያድጋል። ራይት ከዚህ ጋር በምትመለከቱት ዲማንዱ ከፍ እያለ እየመጣ ነው። ግሮዝ ስቴጅ ላይ ሲደርስ ማርኬቱ ስለኛ ፕሮዳክት ያውቃል። ኮንቲኒዩስሊ በማርኬቱም በከስተመሩም በኮንሱመሩም ሳይድ ምን እያለ ነው? ግሮዝ ስቴጅ ላይ እያደገ ነው። ስለኛ ፕሮዳክት እውቅና እያገኙ ነው። የኛ ፕሮዳክት ማርኬቱ ላይ ተወዳጅ እየሆነ ነው። ስለዚህ በዚህ ስቴጅ ላይ ሲደርስ ግሮዝ ስቴጅ እንለዋለን ማለት ነው። ሶ the third stage is maturity ነው third stage እንግዲህ where demand levels off or stop or not grows and there are usually no design change. The product is easily predictable at this stage, right? ምንድነው የሚለና እዚህ ማቹሪቲ ምንለው ስቴጅ ዲማንዱ ኦፍ ሆኗል። that means stop ነው። demand of these products almost stop ቁሟል። ዲማንዱ ቁሞ ግን የሚሸጠው ፕሮዳክት ሃይሊ ነው። የሚሸጠው እንዳለ በጣም ፒክ ሌቭል ላይ ደርሷል። በዚህ ጊዜ ዲዛይናችን
change ማድረግ የለብንም because at peak level at maturity level is the highest sale እያከናወን ነው ሴል ትራንዛክሽን እየፈጸምን ነው right ስለዚህ ይሄን ነገር በዚህ ጊዜ ዲዛይን ቼንጅ እንድናደርግ አይመከርም usually ነው የሚለን ብዙ ጊዜ ይሄን በዚህ ስቴጅ ላይ ቼንጅ የዲዛይን ቼንጅ የለም እና ይሄ ፕሮዳክት ወዴት እንደሚሄድ ፕሪዲክቴቢሊቲው በጣም ኢዚ ነው so ለምሳሌ many products such as toothpaste ወይም የጥርስ ሳሙና can stay in this stage for many years ለብዙ አመታት የጥርስ ሳሙና at maturity stage ላይ በጣም ቆይቷል ግን በመጨረሻም ይሄ እዚህ ስቴጅ ላይ መቆየት በአዲስ ቴክኖሎጂ በፕሮዳክት ቤተር የሆነ ፕሮዳክት ዲዛይን በማርኬት ሳቹሬሽን ምክንያት እዚህ ስቴጅ ላይ ሊወርድ ይችላል ስለዚህ finally there is decline in demand because there is no new technology there is better product design and market saturation ስለዚህ at decline stage ላይ ሪኮመንድ ይደረጋል ፕሮዳክት ዲዛይናችን ቼንጅ ብናረግ ዋና ሐሳቡ እሱ ነው so ሌላኛው ነገር the first two stages of life cycle that means introductory and growth የመጀመሪያዎቹ ሁለት stages of life cycles can collectively be called the early stage በመባል ይታወቃሉ early stage ይባላሉ because the product is still being improved increased and improved ማለት ነው refine and the market is still process being developed right ለምንድን ነው early stage የተባለው ስንል ይሄ ማርኬት እያደገ ነው refine እየሆነ ነው ይሄ ፕሮዳክት ዲማንዱ እያደገ ነው so ዲማንዱ እያደገ ከሆነ ብዙ እንሸጣለን ስለዚህ ማርኬት ላይ የዚህ ፕሮዳክት ዲማንዱ ዴቨሎፕ እየሆነ ነው but the last two stages of the life cycle that means የመጨረሻዎቹ ሁለቱ means maturity እና decline ነው ምን ይባላሉ ደግሞ the latter stage ይባላሉ because here both product and market well defined ስለዚህ ማርኬቱ ጋር ይሄ ፕሮዳክት ዲፋይን ተደርጓል at maturity ላይ ዲፋይን ተደርጓል ያን ፕሮዳክት ያውቁታል ማርኬቱ ያውቃል እስከ ጥግ ድረስ ነው የሚያውቀው ስለዚህ ማርኬቱ ፖዚቲቭሊ ዲፋይን ኦር ኔጌቲቭሊ ዲፋይን ሊያደርገው ይችላል ማለት ነው so understanding the stages of product life cycle is important for product design purpose ስለዚህ product life cycleችን another factor ነው ስለዚህ አንደርስታንድ ማድረጋችን የኛ ፕሮዳክት የትኛው ስቴጅ ላይ ነው ያለው ማለታችን ለፕሮዳክት ዲዛይን ፐርፐዝ በጣም ኢምፖርታንስ ነው ሲግኒፊካንስ ነው such as knowing at which stage to focus on design change ማድረግ ያለብን የኛ ፕሮዳክት የትኛው ስቴጅ ላይ ሲደርስ ነው ሚለውን ማወቃሱ ትልቅ ነገር ነው at decline stage የኛ ፕሮዳክት ያለ so ዲዛይናችን ቼንጅ ካላረግነ የማይነሳበት ደረጃ ድረስ ሊደርስ ይችላል ፕሮዳክታችን ዲዛይን ቼንጅ ብናረግ ያንን ፕሮዳክት መልሰን ወደ ግሮዝ ወይም ወደ ማቹሪቲ ልናረግበት የምንችለው እድል በጣም ጠባብ ነው የሚሆነው also when considering new products ስለዚህ ወይም ደግሞ አዲስ ፕሮዳክትስ እና ዲዛይን ልናረግ ስንችል የዛ ፕሮዳክት ላይፍ ሳይክሉ ሌንግዙ ምን ያህል ነው ሾርት ነው ሎንግ ነው ራይት ሾርት ነው ሎንግ ነው የሚለውን ወደፊት ሪተርን ሊያመጣው ወይም ፕሮፊታቢሊቲው ምን ያህል ነው ሚለውን ኮንሲደር አድርገን ፕሮዳክት ዲዛይን እንድናረግ ፕሮዳክት ላይፍ ሳይክል is an essential or an important ማለት ነው ስለዚህ በጣም ወሳኝ ነው እሱን ኮንሲደር ካላረግን ላይፍ ሳይክሉ አጭር ይሆናል አጭር ከሆነ ደግሞ ምንድነው ማለት ነው ብዙ ፕሮፊት ልናገኝ አንችልም ስለዚህ also when considering a new products the expected length of life cycle is critical in order to estimate future profitability relative to initial investment right the product life cycle can be quite short for certain እንግዲህ የፕሮዳክት ላይፍ ሳይክል ሾርት የሚሆንበትም አለ ሎንግ የሚሆንበትም አለ እንግዲህ ላይፉ ማለት ነው
ሾርት የሚሆንበት ውስጥ አንደኛ የኮምፒውተር ኢንዱስትሪ ነው። ኮምፒውተር የሚያመርቱ ፐርሰናል ዛት ሚንስ ፐርሰናል ኮምፒውተር ወይም ፒሲ የሚያመርቱ ሬጉላርሊ አዲስ የሆነ የኮምፒውተር ምርቶች ስለሚመጡ ፔሪዳቸው ላይፍ ሳይክላቸው በጣም አጭር ነው የሚሆነው ራይት። እንዲሁም ሎንግ የሆነ ምን አላቸው ፕሮዳክት ላይፍ ሳይክል አላቸው። ከዛ ውስጥ የኤርላይን ኢንዱስትሪ ወይም ኤርክራፍት ኢንዱስትሪ የኢትዮጵያ አየር መንገድ ፎር ሎንግ ተርም ላይፍ ሳይክል አለው። አሁንም ኢትዮጵያ ውስጥ እሱ ነው፣ ሌላ ተፎካካሪ ኮምፒውተር የለውም ራይት። a few product አንዳንድ ፕሮዳክቶች ደግሞ such as paper, pencil, nail or mismar, milk, sugar, flour do not go through life cycle የሌላቸው ሳልትንም ይጨምራል by the way ሳልት ሶ ሰዎች ጥሬ ጨው የሚባለውን ከመግዛት አያቆሙም ራይት አያቆሙም። ሶ ሁሌ የሚያስፈልጉን ነገሮች አብዛኞቹ ነገሮች ላይፍ ሳይክል የሌላቸው ናቸው። ማቹሪቲ ስቴጅ ደረሱ አትልም፣ ግሮዝ ስቴጅ ደረሱ አትልም። ሁሌም የሰው ልጅ የሚጠቀማቸው ለላይፉ የሚያስፈልጉት ነገሮች ጨው፣ ስኳር፣ ሚልክ፣ ሚስማር፣ ፔንሲል ራይት ፔፐር እነዚህ በሙሉ ምን ተብለው ይጠራሉ? there is no life cycles product። ስለዚህ ሾርት ላይፍ ሳይክል ያለው አለ፣ ሎንግ ላይፍ ሳይክል ያለው አለ፣ እንዲሁም ላይፍ ሳይክል የሌላቸው አሉ ማለት ነው። አንዳንዶቹ ደግሞ at one stage at growth or at maturity ቅድም ማቹሪቲ ላይ ብለናል። የጥርስ ሳሙና ማቹሪቲ ስቴጅ ላይ በጣም ብዙ ጊዜ ቆይቷል ብለናል። ስለዚህ however almost all products do or some may spend a long time at one stages either growth, either introductory, either maturity right, either maturity. So the second things are product life cycle. Product life cycle is factor affecting product design. So product design factor impacting ነው ማለት እንችላለን። ሶስተኛው ፋክተር ደግሞ ኮንከረንት ኢንጂነሪንግ ምንለው ነው። ሶ ኮንከረንት ኢንጂነሪንግ ሲነሳ ሁለት ነገሮች ይነሳሉ። ሶ ቲም ቨርሰስ አንቲም ነው። ቡድን የሆነና ቡድን ያልሆነ ብለን መክፈል እንችላለን። እንግዲህ ቡድን የሆነ ስንል ምን ማለታችን ነው ስንል ኦፍ ኮርስ ኮንከረንት ኢንጂነሪንግ ማለት አንድም ፕሮዳክት ዲዛይን ስናደርገው ሁሉም ባለሙያ መጥቶ አብሮ ባንድ ላይ ቲም ፈጥሮ ፕሮዳክት ዲዛይኑን ማከናወን መቻል። that means concurrent engineering is an approach ነው that bring many people together in early phase of product design in order to simultaneously design the product and the process. product design ስናደርግ በጣም ብዙ ሰዎችን ስናሳትፍ ራይት ከማኔጅመንቱ፣ ከፕሮዳክት ዲዛይኑ፣ ከፕሮዳክሽን ማናጀሩ፣ ከማርኬት ፐርሰናሉ ሁሉንም አካተን ፕሮዳክትን ዲዛይን ስናደርግ ኮንከረንት ኢንጂነሪንግ እንላለን። የዚህ ተቃራኒ ኦቨር ዘ ዎል ይባላል፣ እናየዋለን። These types of approach that means concurrent engineering approach has been found to achieve smooth transition from design stage to actual production in shorter amount development time will improve high quality. ይሄ ሁሉ በሚሆነው ቱጌዘር በመወያየታቸው ግሩፕ ዲስከሽን ዲዛይን ሲደረግ አንዱ ያንዱን ሐሳብ በመስጠታቸው ነው። ሶ ከመጀመሪያው ጀምሮ ፕሮዳክሽኑ ተመርቶ እስኪወጣ ያለውን ነገር በአጭር ሾርተር በሆነ አማውንት ጊዜ ኳሊቲውን ከፍ ባለ ደረጃ ይሄ ኮንከረንት ኢንጂነሪንግ የተባለው በቡድን የማሳተፍ ነው። ፕሮዳክት ዲዛይን ስናደርግ ሁሉም ተሳታፊ ይሆናል እንደማለት ነው። ሲሆን ደግሞ በጣም ብዙ ችግሮችን መቅረፍ እንችላለን። እሺ ኦልድ አፕሮች ምንለው ኦቨር ዘ ዎል ምንለው አፕሮች ነው። ሶ ኦልድ አፕሮችስ ቱ ፕሮዳክት ኤንድ ፕሮሰስ ዲዛይን was first have designers of the idea come up with exact product characteristic right exact product characteristic። ስለዚህ አንድ ዲዛይነር አለ ሐሳቡን ያመርተዋል።
የዛን ሐሳብ ዲዛይን ይሰጥና ዲዛይኑን ከጨረሰ በኋላ ያስተላልፋል ለሌላ ሰው። that is over the wall ምንድነው? once their design was complete አንዴ ዲዛይነሩ ዲዛይኑን ካጠናቀቀ they would pass its own operation ለኦፕሬሽኑ ፓስ ያደርጋል ያስተላልፋል። who would the design the production process need to produce the product reproduction process የሚያመርተው ሰውዬ ደግሞ የራሱን ስራ ይሰራል። ይሄ ፕሮሰስ ነው ኦቨር ዘ ዎል ምንለው። ኦቨር ዘ ዎል የተባለበት ምክንያት በደንብ በግልጽ እናየዋለን በኢሜጅ ማለት ነው። right so ይሄ approach over the wall approach ይባላል because the designer would throw their design over the wall to operation መሃል ላይ ግርግዳ የሚጋርዳቸው ነገሮች አሉ። that means ግርግዳ የሚጋርዳቸው ስላችሁ ፕሮዳክት ዲዛይነሩ አለ፣ የሚያመርተው ፕሮዳክሽን ማናጀሩ ወይም ፕሮዳክተር ፐርሰናል ወይም ማኑፋክቸር ፐርሰናል አለ። ስለዚህ ዲዛይነሩ ከጨረሰ በኋላ ይሰጣል ለፕሮዳክሽን ማናጀሩ ይሄዳል። በመሃል ምንም አይነት ኮሙኒኬሽን አያደርጉም እንደማለት ነው። ራይት ስለዚህ በጣም ብዙ ፕሮብሌሞች አሉ ኦልድ አፕሮችን ስንከተል። ከዛ ውስጥ አንድ ኢንኤፊሽንት እና ኮስትሊ ነው። the first is very inefficient and costly ከኮስት አንፃር በጣም ብዙ ኮስትን ያስተናግዳል። for example there may be certain aspects of product that are not critical for product success but are costly or difficult to manufacture ይሄን ስንከተል ክሪቲካሊ ፕሮዳክቱ ዲዛይን ስለማይደረግ በኮስት ደረጃ ያ ፕሮዳክት ዲዛይን ተደረገበት የሚሰራበት ኮስት በጣም አላስፈላጊ የሆኑ ነገሮች ሊሆን ይችላል። ለማምረት ራሱ በጣም ዲፊካልት ሊሆን ይችላል። ለማምረት such as declare that is difficult to achieve since manufacturing does not understand which features are not critical which features are critical እንግዲህ ማኑፋክቸሪንጉ የትኛው ክሪቲካል ነው የትኛው ክሪቲካል አይደለም የሚለውን ነገር ራሱ አንደርስታንድ ማድረግ አይችልም። it may develop an unnecessary cost productions process with cost passed down out to customers right ስለዚህ unnecessary አላስፈላጊ የሆኑ ወጪዎች ሊወጣ ይችላል because there is no communication ውይይት የለም because the designers do not know the cost added future ዲዛይኑ ዲዛይን ሲያደርግ የሆነ አድ ፊውቸር ጨምሮ ሊሆን ይችላል። ያን አድ ያደረገበት ኮስቱን ምን ያህል እንደሆነ ላያቅ ይችላል። right ላያቅ ይችላል። they may not have opportunities to change their designs or may do so much later in the products incurring additional cost right ስለ ኮስት ዲዛይነሩ ላያቅ ይችላል። የትኛው ፕሮዳክት ሃይ ኮስት አለው የትኛው ፕሮዳክት ለስ ኮስት አለው ይሄኛውን አድ ባረገው በጣም የፕሮዳክቱ ቫልዩ ኮስቱ ይጨምራል ሚለውን ነገር ኮስትሊ በጣም ሃይ ይሆናል። ሶ ኮንከረንት ላይ ግን ኮንከረንት ኢንጂነሪንግ አለው everyone work together ኮንከረንት ላይ ሁሉም ሰው አብሮ እንዲሳተፍ ስለሚፈቅድ ይሄ ችግር ኦከር አያደርግም። so these problems do not occur. So the second thing is old approach does not create team atmosphere. Of course team atmosphere ስላልፈጠረ ክሬት ስላላረገ ኢንኤፊሽንቲም ኮስትሊም ያለው ማለት ነው። ስለዚህ ይሄ ኦልድ አፕሮች ኦቨር ዘ ዎል ምንለው አፕሮች ቲም አፕሮችን ክሬት ካላደረገ ድረስ ኮስትሊ ነው ኢንኤፊሽንት ነው። ቲም አፕሮችን ክሬት ባለማድረጉ ደግሞ ብዙ ነገሮችን ያጣል። which importance to the work environment አሁን ላይ ላለው work environment በጣም አስፈላጊ ነገር ነው። rather it create atmosphere where each functions view its role separately in types of us versus them ከኔ ይልቅ እኛነት የሚባለውን እንድንመርጥ ማለት ነው። with the old approach when the designer were finished the design they consider their job done እንግዲህ ዲዛይነሩ ዲዛይን ካደረገ በኋላ በሱ ቤት ስራውን ጨርሷል ማለት ነው። በየትኛው አፕሮች ነው? ኦቨር ዘ ዎል አፕሮች ወይም ኦልድ አፕሮች በምንለው if there were problem እሱ ስለጨረሰ ዲዛይን አድርጊያለሁ ብሎ ስለጨረሰ ግን ጨረሰ ማለት አይደለም። right ጨረሰ ማለት አይደለም። each group blamed means this is
ፌል ያደረገበት ቦታ አለ የተሳሳተበት ቦታ ሊኖር ይችላል ከብዙ አንፃር ራይት ግን ኮንከረንት ኢንጂነሪንግ ላይ ስንመጣ ዲዛይነሩም ማርኬተሩም ማኒፋክቸር ኤንድ ፕሮዳክሽን ፐርሰናሉ ከስተመሩ ሁሉም ጋር ባንድ ላይ ቲም ክሬት ስለሚደረግ ይሄን ችግር ያንዳንዱን ሁሉም ችግር ፕሮብሌም ያቀርቡና እነሱ ተወያይተው መፍትሄ ይወስዳሉ ማለት ነው with concurrent engineering the team is responsible for designing and getting the product to market team members continue working together to resolve problems እንግዲህ ቲም ሜምበርስ ሁሌም ፕሮብለም ሪዞልቭ ለማድረግ ይሰራሉ with the product improve ፕሮሰሱን ኢምፕሩቭ ለማድረግ so ቀለል እንዲል ኤ የሚል አለ ኤ የሚለው sequential design የሚል አለ so ቢ ደግሞ concurrent design የሚል አለ ስለዚህ የconcurrent engineering እና the over the wall engineering የሚለውን ዲፈረንሱን እዚህ ጋር ለማየት እንሞክራለን so sequential design that means walls between function area that means over the wall ምንለው ነው በየመሃላቸው ግድግዳ አለ ይሄ ማለት የራሳቸውን ስራ ሰርተው ማስተላለፍ ነው የራሳቸውን ስራ ይሰራሉ ያስተላልፋሉ ይሄ ማለት sequential design ነው that means order design ነው ማለት ነው ስለዚህ ፕሮዳክት ኮንሴፕት አለ ፕሮዳክት ኮንሴፕቱ ከከስተመሮች ይመጣል so ማርኬተር ፐርሰናሉ ከከስተመሮች ባገኘው አይዲያ ለዲዛይነሩ ለዲዛይን ኢንጂነሪንጉ ይሰጣል ዲዛይን ኢንጂነሪንጉ ዲዛይን አድርጎ ለማኒፋክቸሪንግ ኢንጂነሩ ከዛ ፕሮዳክሽን ፐርሰናሉ ጋር ይደርሳል ከዚህ በኋላ ይመረታል ሁለተኛው ደግሞ ኮንከረንት ዲዛይን ነው walls broke down እዚህ ጋር ግድግዳዎች ደግሞ broke down ሆኗል ተሰባብረዋል that means there is communication between marketing design engineering manufacturing engineering and production personnel ምንላቸው ሁሉም ማለት ላይ ተሰብስበው ለዲዛይንስ ኦፍ ፕሮዳክት ያወራሉ ማለት ነው that is concurrent design ወሉ ግድግዳው broke down ሆኗል እነዚህ ቲሞች ደግሞ ዲዛይን ቲም ይባላሉ so an image interpret ማድረግ ያህል the first illustration that means a ማለት ነው ይሄ a ማለት ነው sequential design ያለው ምን ይሆናል show የሚያደርገው የሚያሳየው sequential design ነው with the walls between the functional area እያንዳንዳቸው የራሳቸው ፋንክሽን አላቸው ግድግዳ አለ that means over the wall ነው over the wall ሁለተኛው ደግሞ show የሚያደርገው የሚያሳየው concurrent design ነው with walls broke down ይሄ ግድግዳ ብለው ነገር broke down ሆኗል ተሰባብሯል የለም that means ቲም አለ ማለት ነው so the problem is that the over the wall እንግዲህ over the wall problem is that the over the wall approach takes a longer amount of time than when the product and process design are performed concurrently concurrently አንፃር over the wall የሚወስደው ጊዜ በጣም ብዙ ነው concurrently ላይ ግን በጣም small time ነው so እንዳየነው as you can see in figure 6.5 b in b ነው ያለ b concurrent design so in b ላይ እንዳየነው when the product and process design are done together product design process design ባንድ ላይ ብሩቷል ተጨርሷል done together much of the work is done in parallel rather than sequence or order እንግዲህ ኮንክረንት ላይ ከኦርደር ይልቅ ፓራላል ነው ፊት ለፊት እየተያዩ ሐሳብ ይሰጣል ፓራላል ሶ ሲኩዌንስ ማን ነው ማለት ነው ኦቨር ዘ ዎል ነው ማለት ነው ኦርደርሊ ከኦርደርሊ ይልቅ ፓራላል ነው ማን ኮንክረንት so in today's markets new product introduction are expected to occur faster than ever እንግዲህ ፕሮዳክት የሚተዋወቁት ዛሬ ላይ ከበፊት ይልቅ ዛሬ ላይ በጣም ፋስት ነው ስለዚህ ካምፓኒዎች do not have leisure time ስለዚህ የካምፓኒዎች ጊዜ የላቸው sequential የሚባለውን ለመከተል because there is
በጣም ጊዜያችንን ይበላብናል ማለት ነው። በጣም ጊዜያችንን ይበላብናል። ስለዚህ ኮንከረንት ኢንጂነሪንግ ሜጀር ኮንሲደር ማድረግ ያለባቸው ነገሮች አሉ። ሶ ዘ ሜጀር consideration to be included in designing a product. So concurrent engineering. So concurrent engineering ላይ ቲም ክሬት እናደርጋለን ብለናል። ቡድን አለ ብለናል። ሶ እነዛ ቡድን ላይ ምንን ኮንሲደር ማድረግ አለበት ነው። ኮንሲደር ማድረግ አለበት። The first thing is design for manufacture. ማኒፋክቸር ለማድረግ ዲዛይን ማድረግ አለብን። ሶ ማኒፋክቸር ስንል ያንን ፕሮዳክት እኛ ማምረት እንችላለን ወይ ነው። Consider the effectiveness with which an item can made during initial developments. So ያ ፕሮዳክት ዲዛይን እኛ ያን ፕሮዳክት ኢፌክቲቭነስ ፕሮዲዩስ ማድረግ እንችላለን ነው። that is design for manufacture considers in concurrent engineering team ማለት ነው። ሶ ሌላኛው ዲዛይን ፎር ፕሮኪውርመንት ነው። ፕሮኪውርመንት ስንል ሚንስ አክትስ ኦፍ ዘ ፕሮሰስ ፕሮኪውር ነው። ዛት ሚንስ ያንን ፕሮዳክት ለማምረት ሳፕላይ እናገኛለን ወይ ነው። ኮንሲደሪንግ ዘ ኮምፖነንት ፓርትስ ሳፕላይ ዲዩሪንግ ኢኒሻል ፔሪድ ኦፍ ፕሮዳክት ዲዛይን። እንግዲህ ፕሮዳክት ዲዛይን ስንጀምር እያንዳንዱ ፓርትስ ኦፍ ዘ ፕሮዳክት ዲዛይን ሳፕላዮች አሉ ወይ ኮንሲደር እናደርጋለን። ኮንሲደር ይሄም በኮንከረንት ኢንጂነሪንግ የሌለውን ሳፕላይ ፕሮዳክት ዲዛይን ብናደርግ ማምረት አንችልም። ራይት። ሌላኛው ኢንቫይሮንመንት ነው። በቃ ዲዛይን ፎር ኢንቫይሮንመንት ኮንሲደሪንግ ኢንቫይሮንመንታል ኢምፓክትስ ኦፍ ፕሮዳክት ዲዛይን። ፕሮዳክት ዲዛይን ስናደርግ እዚህ ቲም ኮንከረንት ኢንጂነሪንግ ቲም ላይ ኢንቫይሮንመንቱን ኮንሲደር ማድረግ መቻል አለብን። ሮ ማቴሪያልን ኤክስትራክት ከማድረግ ጀምሮ እስከ ዲስፖዛል ያለው ድረስ። ሶ ሮ ማቴሪያል የምናገኝ ከሆነ ያንን ፕሮዳክት ሰራ ነው እንበልና ፕሮዲዩስ አደረግነው እንበልና ሶ ከተጠቀምነው በኋላ ፕሮዳክት ተሽጦ ከተጠቀሙት በኋላ ከስተመሮች ወይም ኮንሱመሮች ዲስፖዝ ሲያደርጉት ዲስካርድ ሲያደርጉት ቀላል ነው ወይ ይመቻል ወይ ለኢንቫይሮንመንቱ አፌክት ያመጣል ወይ የሚለውን ነገር ኮንሲደር ማድረግ መቻል አለበት። ይሄም ቲሙ ኮንሲደር ያደርገዋል። ሌላኛው ዲዛይን ፎር ሮቡትነስ ነው። ሮቡትነስ ሚንስ ሃቪንግ ኤግዚስቲንግ ስትሬንግዝነስ። የፕሮዳክቱ ጥንካሬው ምንድን ነው? ራይት፣ ጥንካሬው ምን ያህል ነው? ስለዚህ የፕሮዳክት ሃዝ ቱ ቢ ዲዛይን ዊዝ ስታንድ ቱ ፕሩቭ አጌንስት ሬዚስት ሰክሰስፉሊ ቫሪየስ ኢንቫይሮንመንታል ኤንድ ኦፕሬሽናል ኮንዲሽን። አንድ ፕሮዳክት ከተመረተ በኋላ የተለያየ ቦታ ላይ ያ ፕሮዳክት ቢሄድ ፐርፎርማንሱ ምን ያህል ነው? የተለያየ ሞቃት ቦታ ላይ ቀዝቃዛ ቦታ ላይ ሬዚስት የማቋቋም ችሎታው ስትሬንግዙ ይሄም ኮንሲደር መሆን አለበት። ያንን የዛ ፕሮዳክት ስራውን በሚያከናውንበት ጊዜ ይቆራረጣል ወይ? ራይት፣ ፐርፌክትሊ ይሰራል ወይ? ኦፕሬሽናል ኮንዲሽን ላይ ኢንቫይሮንመንቱ በተቀያየረ ቁጥር ማይሰራ ከሆነ that is a big problem, right? big problem። ስለዚህ ዲዛይን ፎር ሮቡትነስን ኮንሲደር ማድረግ አለበት ይሄ ቲም። ሶ at the end አሴምብሊ ነው። ሶ አሴምብሊ ስንል ከኮምፎርቴቢሊቲ አንጻር ነው። ይሄ ፕሮዳክት ለአያያዝ ይመቻል ወይ፣ ስንሰራበት በጣም ምቹ ነው ወይ የሚለውን ነገር ምን እናደርጋለን? ኮንሲደር እናደርጋለን ማለት ነው። ሶ ሌላኛው ፋክተር ኦፍ ዘ ፕሮዳክት ዲዛይን ኢዝ ሪማኒፋክቸሪንግ ላይክ ሪወርክ እንደማለት ነው። ሪማኒፋክቸሪንግ ሚንስ ሶ ሪማኒፋክቸሪንግ ኢዝ a concept that has been gaining increased importance as our society becomes more environmentally consciously, intentionally or planned and focus on recycling and eliminating waste. ሪማኒፋክቸሪንግ ስንል ያው መልሶ ሪሳይክል ማድረግ ነው። እንግዲህ ብዙ ጊዜ ሪሳይክል የሚሆነው በሀገራችን የፕላስቲክ ውጤቶች ናቸው። ፕላስቲኮች ከተገለገሉ በኋላ ይሰበሰቡና ሪሳይክል ይሆናሉ። ለሶሳይቲ ጠቃሚ ነው፣ ለኢንቫይሮንመንቱም ጠቃሚ ነው።
ዌስቶችን ኢሊሚኔት እያደረግን ነው። ሶ ቆሻሻ ሊሆኑ የነበሩ ነገሮችን እያስወገድን ነው እንደማለት ነው። ስለዚህ remanufacturing uses components of old products in production of new products or new ones. አዲስ የሆነ አንድን ፕሮዳክት ለማምረት remanufacturing ከተጠቀምነ old ፕሮዳክቱን ተጠቅመናል ማለት ነው። right 100% ላይሆን ይችላል። አዲስ ፕሮዳክት ለማምረት 100% old ፕሮዳክት ላንጠቀም እንችላለን። 50% ወይም ከዛ በታች ብዙ ጊዜ የተለመደው 50% እና ከዛ በታች ሪማኒፋክቸር ስናደርግ ልንጠቀም እንችላለን። ስለዚህ ሪማኒፋክቸሪንግ ኢንፑቱ ምንድነው? ኦልድ ፕሮዳክት ነው። ፋይናሉ ምንድነው? ኒው ፕሮዳክት ነው። በዚህ ብቻ አላበቃም ጥቅሙ። in addition to environmental benefit አለው ብለናል። there are significant cost benefit አለ because old products ተጠቅመን አዲስ ፕሮዳክት ስናመርት cost benefit አለው because remanufactured product can be half the price of their new counterpart or another similar product. right የኛ ፕሮዳክት በዋጋ ደረጃ ዝቅተኛ ነው because ያንን ፕሮዳክት ለመስራት ኦልድ የሆነ ፕሮዳክትን የዛን ፕሮዳክት ተመሳሳይ ኦልድ ፕሮዳክት ቢያንስ በግማሽ ተጠቅመናል። ስለዚህ ያን በመረጋችን ኦልድ ፕሮዳክት ተጠቅመን አዲስ ፕሮዳክት በማምረታችን ሪሳይክል በማድረጋችን ፕራይሱ በግማሽ ከሌሎች ሲሚላር አሴቶች ያንሳል። ስለዚህ remanufacturing is importance to from environmental benefit, from significant cost benefit, from the prices to customer to compare with another products, right? So remanufacturing has been quite all over popular in production computer and television and automobile. እንግዲህ የተለመዱ ናቸው። ኮምፒውተር ውጤቶች ላይ፣ ቴሌቪዥን ውጤቶች ላይ፣ አውቶሞቢል ውጤቶች ላይ አዲስ የሚመረቱ ብዙ ጊዜ አንዳንድ ፓርቶቻቸውን of course half ፓርቶቻቸውን ኦልድ ፕሮዳክትስ በመጠቀም ከኦልድ ፕሮዳክታቸው በመውሰድ አዲስ ያመርታሉ። 100% አይደለም። so another factor ደግሞ quality function development that means ኳሊቲ ቤዝ ያደረገ መሰረት ያደረገ ዴቨሎፕመንት ማድረግ another factors of product design ማለት ነው። a critical aspects of building quality into products to ensure that product design meet customer expectation. በከስተመር ኤክስፔክቴሽን መሰረት ፕሮዳክት ዲዛይን ኳሊቲውን ሃይ ለማድረግ እንሞክራለን። this typically is not easily or smoothly. ስለዚህ ይሄ በጣም ቀላል አይደለም። right customers often speaking everyday language. for example a product can describe attractive customers እንዲፈልጉት ያ ፕሮዳክት እንዲሆን የሚፈልጉት attractive, strong, safe ብዙ ከስተመሮች ብዙ የሆነ ምን አላቸው ሚኒንግ አላቸው እነዚህ ነገሮች። so however the terms እነዚህ ተርሞች can have very different meaning for different customers, right? to produce a product that customers want እንግዲህ በከስተመሮች ፍላጎት መሰረት ያን ፕሮዳክት ለማምረት we need to translate customers everyday language to specify technical requirement. so በጣም ብዙ ነገሮች ይላቸዋል ከስተመሮች ምንድነው የኮመን የጋራ የሚያደርጋቸው ነገር right ሚለውን ነገር ከጀነራል ወደ ስፔሲፊክ ቴክኒክ ሪኳየርመንት በማምጣት ለማምረት ፕሮዳክቱን መወሰን። ሁሉም ከስተመር ጥራት ሚል ኮመን ነገር ካለው ኦፍ ኮርስ ጥራትን ሰሌክት አድርገን ጥራት ላይ ፎከስ እናደርጋለን። however this can often or many times to be difficult. እንግዲህ የሁሉም ከስተመር ሐሳብ ማሟላት ስለማይቻል difficult ይሆናል ለማምረት ማለት ነው ወይም ዲዛይን ለማድረግ። so a useful tool for translating voice of customer into specific technical requirements is quality function development እያልን እንጠራዋለን። ወይም quality function development is also useful in enhancing or improving communication between different functions such as marketing, operation, engineering. ከነዚህ ጋር ኮሙኒኬት በማድረግ
የከስተመሮችን ኤክስፔክቴሽንስ ሳቲስፋይ ለማድረግ ይሰራሉ። ሶ ኮሚኒኬሽን አለ። ስለዚህ ኳሊቲ ፋንክሽን ዲቨሎፕመንት ኢዝ አናዘር ፋክተር። ሶ የዚህ ቻናል ቤተሰቦች ለዛሬ የያዝነው ቪዲዮ ይሄ ነበር። በቀጣይ ቪዲዮ ዛት ሚንስ በማለትም ፓርት 3 ስለ ሰርቪስ ዲዛይን እናያለን። ሰብስክራይብ ያላደረጋችሁ አሁንም ደግሜም ሰብስክራይብ እንድታደርጉ በአክብሮት እጠይቃለሁ። መልካም ጊዜ ይሁንላችሁ። አመሰግናለሁ።